አርእስተ ዜና። ኢትዮጵያ በ2013 በጀት ዓመት ከወጪ ንግድ ከ3.9 ቢሊዮን ዶላር በላይ ለማግኘት አቅዳ እየሰራች መሆኑ ተገለጸ። ቀጣይ ሀገሪቱ ለማካሄድ ያቀደችው ሀገራዊ ምርጫ የዜጎችን የሰብአዊ መብት መከበር በማረጋገጥና ነፃና ዲሞክራሲያዊ ምርጫ ማካሄድ በሚያስችል መልኩ የተቃኘ ሊሆን እንደሚገባም ተጠቆመ። ከውጭ ዜና ምንጭ፣ በዓለም ዙሪያ የሚገኙ ግዙፍ ባንኮች ለጎጣ ስራና ድግት ከለላ መስጠታቸው ወንጀለኞች አመጽና ዲሞክራሲን ለማቀጨጭ የገንዘብ ምንጭ እንዲያገኙ ማድረጉን ዓለም አቀፉ የምርመራ ጋዜጠኞች ጥምረት ይፋ ያደረገው ሰነድ አጋለጠም። ጤና ይስጥልን። ይህ ከኢትዮጵያ ቴሌቪዥን የሚተላለፍላችሁ ኢቲቪ ዜና 57 ነው። እስከዳሪኩን አምላክ በምልክት ቋንቋ ኢቲቪ ዜና 57ን በመምራት ተመስገን በየነ አብረናችሁን ቆያለን። በያላችሁበት ቦታ ሆናችሁ እንዳላችሁበት ቦታ ስፋትና ጥበት ታዲያ የኮሮና ቫይረስን ለመከላከል የራሳችሁን ጥረት ታደርጋላችሁ፣ ርቀታችሁንም ጠብቃላችሁ ለእምነታችን ነው። ወደ መጀመሪያው ዜና አልፋለሁ። ፕሬዚዳንት ሳለወርቅ ዘውዴ የሱልጣን ሐምፍሪ አሊሚራ ህልፈትን በማስመልከት ሐዘናቸውን ገለጹ። በተለያዩ ከፍተኛ የኃላፊነት ቦታዎች ሀገራቸውን ላገለገሉት ሱልጣን ሐምፍሪ አሊሚራ ሞት የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል ፕሬዚዳንት ሳለወርቅ። ፕሬዚዳንት ሳለወርቅ ዘውዴ ለሱልጣን ሐምፍሪ ቤተሰቦች፣ ወዳጆች፣ በተለይም ደግሞ ለአፋር ህዝብ መጽናናትን እመኛሉ ሲሉም በ ሐዘን መግለጫ መልእክታቸው ላይ አስፍረዋል። ይህ በእንዲህ እንዳለ የአፋር ሱልጣን ሐምፍሪ አሊሚራ ከዚህ ዓለም በሞት መለያታቸውን ተከትሎ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጣፊ መሐመድ የተሰማቸውን ጥልቅ ሐዘን ገለጹ። ምክትል ርዕሰ መስተዳድሩ ሱልጣኑ ባለፉት ዘመናት ለአርብቶ አደሩ ማህበረሰብ በእጅጉ ሲታገሉ የቆዩ ብለዋቸዋል። በአፋር ህዝብና በሶማሌ ክልል ህዝብ መካከል ሰላም እንዲሰፍን የታገሉት ሱልጣን ሐምፍሪ አሊሚራ በሁለቱ ህዝቦች መካከል እንደ ግጦሽ መሬት ያለ ተፈጥሮ የለገሰቻቸው ሀብት ለሁለቱም ህዝቦች ብቻ ሳይሆን ሌላውን ህዝብ መጥቀም የሚችል መሆኑን በተደጋጋሚ ያነሱ የነበሩ ትልቅ ሰው ነበሩ ብለዋል ምክትል ርዕሰ መስተዳድር ሙስጣፊ መሐመድ። ምክትል ርዕሰ መስተዳድር ሙስጣፊ በእኚህ ትልቅ ሰው ሞት የተሰማኝን ጥልቅ ሐዘን እገልጻለሁ ካሉ በኋላ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለአፋር ህዝብና ለመላ ኢትዮጵያ ህዝብም መጽናናትን ተመኝተዋል። ለመሆኑ አምባሳደር የነበሩ ሱልጣን ሐምፍሪ አሊሚራ የህይወት ታሪካቸው ምን ይመስላል ለሚለው በአጭሩ ትዕግስት የሻነው ተከታትለዋለች። አምባሳደር ሱልጣን ሐምፍሪ አሊሚራ በ1942 በአፋር ክልል በአሳይታ ወረዳ ሃናሌ ቀበሌ ተወለዱ። በልጅነታቸው በአሳይታ አረቢያ ባሁኑ መሐመድ ሐምፍሪ ሁለተኛ ደረጃ ትምህርት ቤት ተማሩ። ከአምስት እስከ ስድስተኛ ክፍል በኤርትራ አስመራ ትምህርታቸውን ተከታትለዋል። በአዲስ አበባም በተለያዩ ትምህርት ቤቶች ተምረዋል። በ1960 ወደ ግብጽ በማምራት በካይሮ ዩኒቨርሲቲ ትምህርታቸውን የተከታተሉ ሲሆን በ1964 ወደ አሜሪካ በመሄድ በዋሽንግተን ዩኒቨርሲቲ በፖለቲካ ሳይንስ ተመርቀዋል። ሱልጣን ሐምፍሪ ከወጣትነታቸው ጀምሮ በተለያዩ የኃላፊነት ቦታዎች ላይ ማህበረሰቡን አገልግለዋል። የአሳይታ ወረዳ አስተዳደር፣ የከተማው ከንቲባ፣ የእርሻ ቢሮ ኃላፊ በመሆንም አገልግለው ነበር። ከ17 ዓመታት ከስደት ቆይታ በኋላ የፓርላማ አባል በመሆን ያገለገሉ ሲሆን በ1987 ምርጫ ላይም የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት በመሆን አገልግለዋል። ከ2000 እስከ 2006 በኩዌት የኢትዮጵያ አምባሳደር ሆኖ ሰርተዋል። በ2004 የአባታቸውን ሱልጣን አሊሚራ በመረከብ የአፋር መንፈሳዊና ባህላዊ መሪ በመሆን እስከ ህልፈታቸው ድረስ ማህበረሰቡን ሲያገለግሉ ኖረዋል። ሱልጣን ሐምፍሪ የሁለትና የአምስት ሴት አባት ናቸው። በ71 ዓመታቸው ነበር ከዚህ ዓለም በሞት የተለዩት። የሱልጣን ሐምፍሪ አሊሚራ የቀብር ስነ ስርዓት በዛሬው ዕለት በአሳይታ ከተማ ባህርሌ ግራ ተፈጽሟል። የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራና እንደዚሁም ደግሞ ሌሎች የፌዴራልና የክልሎች ከፍተኛ ባለስልጣናትም በቀብር ስነ ስርዓት ላይ ተገኝተዋል። ሐምፍሪ አሊሚራ ከ2004 ዓ ም ጀምሮ ህይወታቸው እስካለፈበት ድረስ የአፋር ህዝብ ሱልጣንና መንፈሳዊ መሪ በመሆንም አገልግለዋል። ነጻነት ወርቁ። የአፋር ህዝብ መንፈሳዊ መሪ የነበሩት ሱልጣን ሐምፍሪ አሊሚራ የክልሉ ፕሬዝዳንትና በኩዌት የኢትዮጵያ አምባሳደር በመሆን ሀገራቸውን አገልግለዋል። ባሳለፍነው ቅዳሜ ከዚህ ዓለም በሞት የተለዩት ሱልጣን ሐምፍሪ የቀብር ስነ ስርዓታቸው በአሳይታ ከተማ በዛሬው ዕለት ተፈጽሟል።
በቀብር ስነ ስርዓቱ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ፣ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ እና ሌሎች ከፍተኛ የስራ አመራሮች በተገኙበት ተፈጽሟል። በአፋር ህዝብ ሁለንተናዊ እንቅስቃሴ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ለረጅም ዓመታት ዋጋ የከፈሉ ከውን ታሪካቸው አሁን እንዳየነው ብዙ መስዋዕትነት የከፈሉ ቁርጠኝነት የታገሩ የዓላማ ጽናት የነበራቸው በየትኛውም በንዋይ የማይታለሉ ጽኑ የነበሩ አመራርም መሪ የነበሩ ናቸው። በሕይወታቸው ዘመን ሁሉ ለእውነት ለሀቅ የኖሩ የአፋር ህዝብ የኢትዮጵያን ህዝብ ያታገሉ ትልቅ ተምሳሌት የሆኑ ሰው ናቸው። ከሱልጣን ሐንፍሬ አሊሚራ የአመራር ብቃትና ጥበብ በመማር ለሀገር የሚጠቅሙ ተግባራትን ማከናወን እንደሚገባም አመራሮቹ አሳስበዋል። በሕይወት ስንኖር ምንድን ያደረግ ነው? ለማህበረሰብ ምንድን ያደረግ ነው? አስተዋጽኦ ለሀገራችን ምንድን ያደረግ ነው? አስተዋጽኦ ዋናው ነገር እሱ ነው። ስለዚህ አርአያ የሆነውን ተግባር ለመፈጸምና ለማስቀጠል የአፋር ወጣቶች፣ የአፋር ህዝብ፣ የአፋር አመራር እንዲሁም ሁላችን ክልል አመራሮች መትጋት ይኖርብናል ለማለት ነው። ምንም ያለው አመራር ያለው ትውልድ አገራችንን ብልጽግና ለማረጋገጥ አገራችንን ወደምንፈልገው ከፍታ ለማውጣት ተክተን የእሳቸውን ፈለግ መከተል ይገባናል። ሱልጣን ሐንፍሬ የሁለት ወንድና የአምስት ሴት ልጆች አባትም ነበሩ። አምስት መቶ ብር ለአንዳንዶች፣ አምስት መቶ ብር ለሌሎች፣ አምስት መቶ ብር ለብልሆች፣ ለተሻለ ነገ የምንቆጥበው ገንዘብ ልዩና ጠቃሚ ለሆኑ ሽልማቶች እጩ ሲያደርግ እንዴት ደስ ይላል! በአንድ ድንጋይ ሁለት ወፍ። የቀለድክ ነው? አልቀለደም። እስከ መስከረም 21 ቀን 2013 ዓ.ም ድረስ በተራዘመው የ9ኛው ዙር ይቆጥቡ ይሸለሙ መርሃ ግብር ከ500 ብር ጀምሮ ደጋግመው ሲቆጥቡ ሁለት ዘመናዊ የመኖሪያ ቤት አፓርትመንቶች፣ 3 መለስተኛ የጭነት መኪኖች፣ 15 አውቶሞቢሎች፣ 6 ሰው የሚጭኑ የዕቃ መጫኛ ያላቸው 30 ባለ 3 እግር ተሽከርካሪዎች እርሶን ይጠብቃሉ። ረዘም ላለ ጊዜና በረከት አድርገው ሲቆጥቡ ለተሻለው ሽልማት እጩ ይሆናሉ። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ኢቲቪ ዜና 57 እንደቀጠለ ነው። በኦሮሚያ ክልል በምዕራብ ሸዋ ዞን በ110 ሚሊዮን ብር የተገነባው ንዑስ ኤሌክትሪክ ኃይል ማሰራጫ ተመረቀ። ጣቢያው በአካባቢው ለሚገኙ 34 ከተሞች ግልጋሎት እንደሚሰጥም ነው የተገለጸው። ኦላና ያዴሳ ዝርዝሩን አዘጋጅቷል። ሳዳት መሐመድ ሳኒ ያቀርበዋል። በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራው ልዑካን ቡድን በምዕራብ ሸዋ ዞን ጉደር ወረዳ የተገነባውን የመብራት ኃይል ንዑስ ማከፋፈያ አስመርቋል። ከ110 ሚሊዮን ብር በላይ ወጪ የወጣበት የጉደር መብራት ኃይል ንዑስ ማከፋፈያ አምቦና ጉደር ከተማን ጨምሮ ለ34 ከተሞች አገልግሎት እንደሚሰጥ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ አቶ ሽፈራ ተሊላ ገልጸዋል። አሺ ሚሊዮና በአጠቃላይ ከ110 ሚሊዮን ብር በላይ የሚሆን ገንዘብ ወጪ ተደርጎበታል። የአካባቢው ከተሞች እንዲጠቀሙበትም የሚረዳ በ200 ሚሊዮን ብር የመስመር ዝርጋታም ተሰርቶለታል። ስለዚህ የመብራት ኃይሉ ንዑስ ማከፋፈያ አምቦና ጉደር ከተሞችን ጨምሮ ለ35 ከተሞች አገልግሎትም ይሰጣል። ክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳም በምዕራብ ኦሮሚያ የተለያዩ ግድቦች የሚገኙ ቢሆንም ከፍተኛ የኃይል እጥረት ይታይበታል ብለዋል። ይህንንም ችግር ለመቅረፍ 9 ንዑስ ኃይል ማከፋፈያዎችን ወደ ስራ ለማስገባት እየተሰራ ነው ብለዋል። ሊጦ ኦሮሚያ፣ ሂዲ ነሼ፣ ሂዲ ፊንጫ ከንኬሰት አርገመናተው ማለት በምዕራብ ኦሮሚያ ነሽና ፊንጫ ግድብ የሚገኝበት ቢሆንም ግን ከፍተኛ የመብራት ችግር የሚታይበት አካባቢ ነው። ይህን ግምት ውስጥ በማስገባት የፌዴራል መንግስት በነጆ መንዲ ጉደርና አምቦ ላይ ንዑስ ኃይል ማከፋፈያ እንዲሰራ መንግስት አቅዶ እየሰራ ይገኛል። ያለቁም አሉ። በዚህ ሁለት አመትም 9 የሚሆኑ ንዑስ ማከፋፈያዎች ወደ ስራ ያስገባን ነው። ይህን በማድረግ የነዋሪዎችን ችግር እንፈታለን፣ እንዲሁም ኢንዱስትሪን እንዲስፋፋ እናደርጋለን። ሌላ በኩል ከጉደር ወደ ጅማ የሚሄደው የመንገድ ግንባታም በቅርቡ ይጀመራል ብለዋል። ህብረተሰቡም የሚሰራለትን መሰረተ ልማት በአግባቡ መጠቀም እንዳለበት አሳስበዋል። ዳንዲን ጉደርራ ጅመደም
ጉደር ወደ ጅማ የሚሄደው መንገድ በቅርቡ እንደሚጀመር ኮንትራክተሮቹ ዝግጅት ጨርሰዋል። ባለፈው አመት የተጀመረው የጉደር የመስኖ ግድብ ተጠናክሮ ይቀጥላል። መንግስት በብዙ ብር የሚያስገነባቸው መሰረተ ልማቶችን ግን በአግባቡ እንድትጠቀሙና እንድትጠብቁ አደራላችኋለሁ። አከት ጋርጋራም ተኒፊ ጅሩኬ ሰንቲን አከጅ ጅረተን የጉደር ከተማና ከባቢው ነዋሪዎችም የተሰማቸውን ደስታ በመግለጽ የተሰራው ፕሮጀክትም ከዚህ ቀደም የነበረባቸውን ችግር እንደሚቀርፍላቸው ገልጸዋል። አሪከ ኩራዚ የኑጃም ሳለቱሬ መብራት ስለሌለን የኩራዚ ጭስ በጣም አስቸግሮን ነበር። አሁን ደግሞ መብራት አግኝተናል። ውስጣችንን ደስ ብሎናል። በራ የራራከን ይፍሰከናፈችውዳ ዱከናቲ ቶሬ ለብዙ ዘመናት سنቸገር ኖረናል። ሌሎች እንደፈለጉ ሲጠቀሙ እኛ ግን የበይ ተማልካች ሆነን ነበር። ዘንድሮ ግን መብራት አገኘን። መንገድም እንደሚሰራ ሰምተናል። ስለዚህ በጣም ደስ ብሎናል። ከጀሩፍ በአግራ አቀፍ ደረጃ በ2017 የኤሌክትሪክ ኃይል ስርጭትን 100% ለማድረስ እንደሚሰራም በመረቃ ፕሮግራሙ ላይ ተጠቅሷል። በኢትዮጵያ የብር ኖት ለውጥን ጨምሮ የተደረጉ ያሉ የኢኮኖሚ ማሻሻያዎች ለሀገሪቱም ሆነ ለዜጎቿ ዋስትና መሆናቸውን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ተናገሩ። በአማራ ክልል የሚገኙ የግልና የመንግስት ባንኮች ነባሩን የብር ኖት በአዲሱ የመተካት ሂደት ተጀምሯል። የአገልግሎቱ ማስጀመሪያ ስነ ስርዓት በኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ተካሂዷል። በስነ ስርዓቱ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ እንደተናገሩት በመንግስት እየተወሰደ ያለው የኢኮኖሚ ማሻሻያ ማሳያ የሆነው አዲሱ የገንዘብ ኖት የሀገሪቱና የዜጎች ዋስትና ብለውታል። አንዱ የለውጡ አካል መሆን ያለበት ብዙ የብር ዝውውር በብር መኖር የለበትም፣ በሰነዶች መዘዋወር አለበትም ሚል ጥያቄ ነበረን እንደ ክልል። ሁለተኛው ደግሞ የብር ኖት ለውጥ መደረግ አለበት። ምክንያቱም አገርም አጠቃላይ ህዝብም ሲዘርፉ የነበሩ ግለሰቦች በስልጣን ላይ የነበሩ ስልጣናቸውን ተመክተው ሲሰሩ የነበሩ አሁንም የህግና ስርዓት ተጠያቂነት ያልነካቸው አካባቢዎች ስላሉ በእነዚህ አካባቢዎች ያለው የክልላችንንም የሀገራችንንም ኢኮኖሚ ይጎዳል ከሚል እነዚህን ጥያቄዎችን ጠይቅ ነበር። እነዚህ በመመለሳቸው የክልላችን ህዝብም የክልላችን መንግስትም እጅግ በጣም ደስተኛ ነው። አዲሱ የብር ኖት ህገወጥ የገንዘብ ዝውውርን በመከላከል ረገድ ያለው ፋይዳ በውጤት እንዲታጀብ የመላውን ዜጎች የጸጥታ አካላትን ጭምር ርብርብና በሙያ ስነ ምግባር ማገልገል እንደሚጠይቅ ነው ርዕሰ መስተዳድር ተመስገን ጥሩነህ በንግግራቸው ላይ ያሳሰቡት። በየአካባቢ ያለው አርሶ አደር ብሩን እንዲቀይር ጊዜው ሳይደርስ ያለውን ገንዘብ ወደ ባንክ ወስዶ እንዲቀይር ተናግረናል። በእርግጥ የኛ ህዝብ ንቁ ነው፣ ሚዲያም ይከታተላል፣ ህግም ያከብራል። ስለዚህ ይሄ ነገር ብዙ ያጋጥመናል ብዬ አላስብም። ነገር ግን አንዱ ትልቁ ችግር አሁን ያለብን በቦርደር አካባቢ በጣም ትላልቅ የብር ዝውውሮች እንዳሉ መረጃዎች እየደረሱን አንዳንዶች ላይም እርምጃ እየወሰድን ነው። እንዲሁም ደግሞ ፎርጅድ ብሮችን በገፍ በማምጣት ከአርሶ አደሩ ከብት በመግዛት እንዲህ አይነት ምልክቶች አሉ። እነዚህን ለመከላከል የጸጥታ ኃይሉም የመንግስት አመራርም ህዝቡም በጋራ እንዲተባበር ሪፖርተራችን ራሄል ፍሬው እንደዘገበችው በባህር ዳር ከተማ የሚገኙ 24 የኢትዮጵያ ንግድ ባንክ ቅርንጫፎችና ሌሎችም የግል ባንኮች የብር ኖት ቅየራ አገልግሎት መጀመሩን የኢትዮጵያ ንግድ ባንክ ባህር ዳር ዲስትሪክት ዳይሬክተር የሆኑት አንማ ወርቅነህ በስነ ስርዓቱ ላይ ተናግረዋል። 24 ቅርንጫፎች አሉን። ከ24ቱም ቅርንጫፎች በተጨማሪ ባህር ዳር ውስጥ የሚገኙ የግል ባንኮች ቅርንጫፎች በሙሉ በእኛ ከዳሽን ባንክ በስተቀር ዳሽን ባንክ የራሱ የገንዘብ ማዕከል በብሔራዊ ባንክ የተወከለበት ሁኔታ ስላለ ከሱ በስተቀር ሁሉም የግል ባንኮች በእኛ ምንጭ ተናገሩበት ከአግባብ ነው ያለው። እሱን በሙሉ አዳርሰናል። ይህ በእንዲህ እንዳለ አዲሱ የብር ኖት በትግራይ ክልል መቀለ ከተማ የመቀየር ሂደት መጀመሩን በኢትዮጵያ ንግድ ባንክ የመቀለ ዲስትሪክት አስታውቋል። ህብረተሰቡ ብሔራዊ ባንክ ባወጣው የጊዜ ሰሌዳ በመጠቀም በእጁ ያለውን ነባር ብሮች በአዲሱ እንዲቀይርም ነው ጥሪ የቀረበው። በመቀለ ከተማ አዲሱ የብር ኖት የመቀየር ሂደት ማስጀመሪያ ስነ ስርዓት ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የትግራይ ክልል የከተማ ልማትና ንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አብርሃም ተከስተ ህብረተሰቡ ብሔራዊ ባንክ ባወጣው ህግ መሰረት በእጁ ያለውን ነባር ገንዘብ በአዲሱ ብር እንዲቀይር በማሳሰብ የትግራይ ክልል መንግስትም ለተግባራዊነቱ አስፈላጊውን ድጋፍ እንደሚያደርግ ገልጸዋል። በኢትዮጵያ ንግድ ባንክ የመቀለ ዲስትሪክት ዋና ዳይሬክተር አቶ ኤፍሬም ሰዋሰው አዲሱን የብር ኖት የመቀየር ሂደቱ ከክልሉ የጸጥታ አካላትና ከመከላከያ ሰራዊት ጋር በመተባበር የሚከወን መሆኑን በመግለጽ
በክልሉ በሚገኙ ባንኮችና የማይክሮ ፋይናንስ ተቋማት አገልግሎቱን ተደራሽ ለማድረግ የማከፋፈል ስራ እየተከናወነ መሆኑን ተናግሯል። በተለይም ለገጠሩ ማህበረሰብ አገልግሎቱን ተደራሽ ለማድረግ በልዩ ትኩረት የተሰራ ስለመሆኑ የገለጹት አቶ ኤፍሬም ሰዋሰው በተቻለ መጠን ህብረተሰቡ በወጣው የጊዜ ሰሌዳ በመጠቀም በእጁ ያለውን ገንዘብ በአዲስ ኖት በመቀየር ማህበራዊ ኑሮውን እንዲያካሂድ ጥሪ ማቅረባቸው ነው ሪፖርተራችን ገብረ እግዚአብሔር ኃይሉ የዘገበው። የእለት ደራሽና መሰረታዊ ቁሳቁሶች አቅርቦት በበቂ መጠን እንዳልቀረበላቸው በጣና መሙላት ምክንያት ከቀያቸው የተፈናቀሉ የደምቢያ ወረዳ ነዋሪዎች ተናገሩ። ከእለት ደራሽ እርዳታ ባሻገር ሊከሰት የሚችለውን የጤናና የኢኮኖሚ ጉዳት ለመቀነስ በቅንጅት እየተሰራ እንደሚገኝ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታማን ደፍሮ ተናግረዋል። ለተጨማሪው ራሄል ፍሬው። በዝናብ መጨመር ምክንያት ያጋጠመው የጣና ከመጠን ማለፍ በዙሪያው የሚገኙ የደቡብ ጎንደርና የማዕከላዊ ጎንደር አራት ወረዳዎች የሚገኙ ቀበሌዎች ላይ ጉዳት አድርሷል። የውሃ መጥለቅለቁ በነዋሪዎች ህይወት፣ ቤትና እንስሳቶቻቸው እንዲሁም በማሳ ላይ የሚገኝ ሰብላቸው ላይም ጉዳት ያደረሰ ነው። እንደተኛነ ቃላይ በላነ ውሃ ዋጠነ ልጆቻችን በአንድ እጃችን ጓዛችን ተዋጥነ ትልቁን ስንዝ ትንሹን እንዳዘልነ ጨርቅ ያረባ አላዝነ የረባ ጓዝ አላወጣን እንዳል እንድች እንዳልን ነው ይወጣን። ማሽላ፣ ዳጉሳ፣ ገብስ፣ ሩዝ እነዛ ተጠለቅልቀው ነው ያሉ እስከዚህ በመያዝ ነው ያለ። ከ7400 በላይ ነዋሪዎች የተፈናቀሉበት የደምቢያ ወረዳ በአጎራባች ደረቃማ አካባቢ ነዋሪዎች ድጋፍ እንደቆዩ የተናገሩት ተጎጂዎቹ በመንግስት በቂ ድጋፍ እንዲደረግላቸው ጠይቀዋል። ህዝቡ መቼም አሁን ይሄ ላይ ያለው በሙሉ ግዳፍ ይፈልጋል። ማይፈልግ የለም። ሁሉ ተበልቶበታል። አዝመራው በልቶበታል። አንዳንድ ጎጦች ላይ ህዝች ላይ ያሉት ቤቶች አሁን 10 ሰው አስጠግተው ነው ያሉ። ባለውሃው ሀኪ እንደ የገባውም ይኸው ተዚኪ እንዳገብቷል። ወጣነ እድሜ ይስጠው መንግስት ችነን ስፍራ ሰጠን ተቀመጥነ መምሸት መንጋቱ ነው እንጂ ምን አለን። በምክትል ርዕሰ መስተዳድር ዶክተር ፋንታማን ደፍሮ የተመራው ቡድን ለተጎጂዎቹ እየቀረበ ያለውን ድጋፍ በደምቢያ ወረዳ ቸራ ቀበሌ በመገኘት የተመለከቱ ሲሆን ለተጎጂዎቹ የተቀናጀ ድጋፍ ለማድረግ እየተሰራ እንደሚገኝ ነው ተናገሩት። መላ ማህበረሰቡን ይሄ ቀን ሲያልፍ አነጋግረን ዘለቄታ ያለው መፍትሄ እንሰራለን። ለጊዜው ግን የክልሉ የተለያዩ የሚመለከታቸው አካላት እንግዲህ ተዟዙረን አይተናል። አሁንም ኢመርጀንሲ ወይንም ደግሞ አስቸኳይ የሆነ ቡድን አቋቁመን በጤና፣ በውሃ፣ በግብርና ዘርፈ ብዙ የሆነ ድጋፍ ካላደረግን ይሄ ገበሬ በሚቀጥለው የመኸር ወረት አርሶ የሚከርም እንዲባጅ ካላደረግ ነው መሰረታዊ የሆነ ችግር ውስጥ እንገባለን እና በዚያ ደረጃ ነው ችግሩን የተረዳ ነው። በጣና ከመጠን ማለፍ ምክንያት ጉዳት ያስተናገዱት አራቱ ወረዳዎች ላይ ባጋጠመው የውሃ መጥለቅለቅ 6000 የሚጠጉ ቤቶች ሙሉ ለሙሉ በውሃ የተዋጡ ሲሆን 80000 የሚጠጉ ዜጎች ለጉዳት ተዳርገዋል። ከ10000 በላይ የሚሆኑትም ለመፈናቀል ተገደዋል። ለኢቲቪ ራሂል ፍሬው ባህር ዳር። የዜጎችን የሰብአዊ መብት መከበር ማረጋገጥ ሳይቻል ነጻና ዲሞክራሲያዊ ምርጫ ማካሄድ አዳጋች በመሆኑ ቀጣይ ሀገሪቱ ለማካሄድ ያቀረችው ሀገራዊ ምርጫ በዚህ የተቃኘ ሊሆን እንደሚገባ ተጠቆመ። በአዲስ አበባ ዩኒቨርሲቲ የሰብአዊ መብት ማዕከል አዘጋጅነት በሀገሪቱ የሰብአዊ መብት አያያዝና ዲሞክራሲያዊ ምርጫ ዙሪያ ውይይት ሲካሄድ ነው ሀሳቡ የተነሳው። ፋሲካ አያሌው። በአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ማዕከል አዘጋጅነት በሀገሪቱ የሰብአዊ መብት አያያዝ በህግና በዴሞክራሲያዊ ምርጫ ዙሪያ ነው ከባለድርሻ አካላት ጋር ውይይት የተደረገው። በቀጣዩ ሀገራዊ ምርጫ የምርጫውን ቅቡልነትና አሳታፊነት ማረጋገጥም በምርጫ ሂደት ውስጥ ሊከሰት የሚችለውን የሰብአዊ መብት ጥሰት ማስቀረትና የምርጫውን ዴሞክራሲያዊነት ማረጋገጥ ያስችላልም ተብሏል። የምርጫ ስርዓታችን አሳታፊ በውድድር ላይ የተመሰረተና ቅቡልነት ያለው መሆን አለበት። በዚህ በኩል ከአንድ ወገን ብቻ የሚጠበቅ ስራ ውጤት ሊያስገኝ አይችልም። ምርጫ የአንድ ጊዜ ስራ አይደለም። የአንድ ወገን የአንድ የጥቂት ተቋሞች ኃላፊነት አይደለም። ዲሞክራሲ ሶስት ነገሮች ያስፈልጉታል ባይ ነው። አንደኛ የመሪዎች ዊል ያስፈልጋል። ሁለተኛ ተቋም ያስፈልጋል። ሶስተኛ ባህል ያስፈልጋል። በሶስቱም በኩል እኛ ችግር አለን የሚል እምነት አለኝ። ምርጫ ከፓርቲ ስርዓታችን ጋር የተያያዘ መሆኑን ከህግ የበላይነት ብቻ ሳይሆን የዲሞክራሲ ባህል የመገንባት ሳይሆን ምን አይነት ፓርቲዎች ምን ፕሮግራምና ምን ሊያመጡልን ነው የሚፈልጉት የሚለው ጋር የተያያዘ መሆኑን ያለንን የዲሞክራሲ ካልቸርን መፈተሽ ደግሞ ይገባል።
በዚህም የዜጎችን የሰብአዊ መብት መከበር ማረጋገጥ ሳይቻል ነጻና ዴሞክራሲያዊ ምርጫ ማካሄድ አዳጋች ነው ያሉት የውይይቱ ተሳታፊዎች፣ በቀጣይ ሊካሄድ የታሰበው ሀገራዊ ምርጫም በዚህ ዙሪያ የተቃኘ ሊሆን እንደሚገባም ገልጸዋል። የሰብአዊ መብት ባልተከበረበት ሁኔታ ምርጫ ይደረጋል ማለት እንደ ቀልድ ነው የሚቆጠረው። ስለዚህ ለሀገር ቀጣይነትም መሰረታዊ ነው፣ ለምርጫ ደግሞ የበለጠ ሰው በነጻነት መራጩም ተመራጩም በነጻነት የሚንቀሳቀስበት የሚወያይበት ሀሳቡን የሻጭና የገዢ አይነት ማለት ነው። ለምሳሌ ረብሻ ካለ ገበያ የለም አይደል? ገበያው ሰላማዊ ሆኖ ሻጩ ገዢውም በሰላም የሚገበያዩበትን ሁኔታ መፍጠር በጣም ወሳኝ ነው። ሰብአዊ መብትን የማክበር ልምምድ ዲሞክራሲያዊ የሆነ ምርጫን ለማድረግ ቁልፍ ነው። የህግ የበላይነት ከሌለ ዲሞክራሲ የሆነ ምርጫን ማካሄድም አይቻልም። ምርጫ ሂደት ጋር ደግሞ ተያይዞ የሚኖሩ ማናቸውም ተያያዥ የሆኑ ጉዳዮች በምርጫ ዝግጅት ሂደት ውስጥ በምርጫ ጊዜ እንደዚሁም በድህረ ምርጫ የሚኖሩ እንቅስቃሴዎች ደግሞ የህብረተሰቡን መብትም የሚጣስባቸውን ሁኔታዎች ሊፈጥሩ ይችላሉ። በሀገሪቱ የሰብአዊ መብትን የማረጋገጥ ጉዳይ ልምምድ የሚፈልግና በአንድ ጊዜ የሚዳብር ባለመሆኑ ጠንካራና ተከታታይነት ያለው ስራ እንደሚያስፈልግም በምሁራኑ ተጠቁሟል። የሰላም ሚኒስቴር ዓለም አቀፍ የሰላም ቀንን አስመልክቶ ከፍተኛ የትምህርት ተቋማት መምህራን ከሃይማኖት አባቶች ጋር ጭምር ውይይት አካሄደ። የማህበራዊ እሴቶች የተሸረሸሩ መምጣትና አክራሪ ብሔርተኞች በየቦታው ለሚስተዋሉ ግጭቶች እንዲሁም አለመግባባቶች ምክንያት መሆናቸው በውይይቱ የተሳተፉ የከፍተኛ ትምህርት ተቋማት መምህራን እንዲህ ሲሉ ገልጸዋል። በጣም ፖላራይዝ የሆነ ጽንፍ የያዙ አስተሳሰቦች ብሔር ተኮር የሆኑ ሃይማኖት ተኮር የሆኑ ሮታን ተኮር የሆኑ አስተሳሰቦች በጣም እየጎለበቱ በዛ መሀል ውስጥ ወይም በዛ ስርዓተ ማህበር ውስጥ ያሉ ሰዎች ወደ ራሳቸውና የራሳቸውን ኢንተረስት ብቻ የራሳቸውን ፍላጎት ብቻ ሰዎች ላይ መጫ ማሳደግ ላይ ትኩረት ስለሰጡ አንድ የሚያደርጉ ምክንያት ሶሻል ኦንሊ ይባላል። ሶሻል ካፒታል ኮንሰፕት እሱ ብቻ ፖላራይዝ ወደ ማለትነት እየጀመረ ስለሄደ ግጭቶች ተከፍተዋል፣ አለመግባባቶች በዝተዋል። ይህን ለማስተሳሰር ደግሞ ማድረጋለ ብሪት ማድረጋለ ማሸራት ይቻላል። እኛ ውስጥ ከየነው እዛኛው ውስጥ ካለው እኛ ከሚመስል ሀሳብ ለመታረቅ መነጋገር ማስከተል መቻላለ። ማህበራዊ ካፒታል ወይም ማህበራዊ ሀብት ስነ ጽሁፍ ውስጥ እነዚህ ቢዮንድ ካፒታል የሚባል ከወሰን ተሻግሮ የሚያስተሳስሩ አስተሳሳሪ የሆኑ ሀብቶች አሉ። ይሄ አሁን ዛሬ የተፈጠረ ዛሬ የሚፈሳለ በሂደት በረጅም ዓመት የኢትዮጵያ ሕዝቦች ግንኙነት ውስጥ የተፈጠረ ማህበራዊ ትስስር አለ። ያ ትስስር ወሰን ይሻገራል፣ ዘመን ይሻገራል፣ ኢትዮጵያዊ በኢትዮጵያዊነት ይሰራል። በማህበረሰብ ውስጥ ለሰላምና አብሮነት መጎልበት ምክንያት የሚሆኑ ማህበራዊ እሴቶችን ማጠናከርና ለሰላም መስፈን ከግለሰብ ጀምሮ የሁሉም ኃላፊነት መሆኑን የሰላም ሚኒስትር ዴኤታ አልማዝ መኮንን በመድረኩ ላይ ተናግረዋል። አትሜቲ ጎላችን ምንድነው? ሰላም። ማህበረሰባዊ ግንኙነት የሰመረ ማድረግ ፍቅርንና አብሮነትን ነው እንዲያጎለብቱ ይፈልጋቸው። ስለዚህ ዛሬ እዚህ ላይ የተናገርባቸው ሁሉ እዚህ ላይ የሚቀሩ ሳለ እንዲህ አይነት መንገድ ሁላችንም በፊት ያለንበት ተቋም ለእነዚህ የአብሮነት የሰላም አንቅም የሆኑ ማህበረሰቦቻችን እንዴት ብሎ ይጎልብቱ እንዴት ብሎ አቅሚ ሆኑ ብለን በየተቋማችን በየምንሰራበት በምንሰራበት ሁሉ የምንወያይበት እንዲሆን ነው የምናደርገውና ያሰራ ነው አቅናችንን እየሰራ ነው የነበረው ነው ስናችን የነበረው። ከዚህ በኋላ መልሰን ሰላም የምንሰራ ከቤተሰብ ነው ከቤተሰብ ሪፖርተራችን ሩት ወርቁ እንደዘገበችው ዓለም አቀፉ የሰላም ቀን አስመልክቶ በጉለሌ የእጽዋት ማዕከል የተተከሉ ችግኞችን የመንከባከብ መርሃ ግብርም ተከናውኗል። የኢትዮጵያ እርቀ ሰላም ኮሚሽን የዓለም የሰላም ቀንን ምክንያት በማድረግ የኢትዮጵያን ባህላዊ የእርቅ ስርዓቶች የሚያሳዩ ጥናቶች ላይ ከባለድርሻ አካላት ጋር ተወያየ። ለውይይት የቀረቡ ጥናቶች በወጣቶች የተጠኑና 300 የሚጠጉ ሲሆን የሀገሪቱን ሁሉን አካባቢዎች ተደራሽ ያደረጉ ባህላዊ የእርቅ ስርዓቶች መሆናቸውም ነው የተገለጸው። የኢትዮጵያ እርቀ ሰላም ኮሚሽን በዚህ ዓመት ለማካሄድ ባቀደው ሀገራዊ እርቅና ግጭቶችን የማድረቅ ስራ የቀረቡ ጥናቶች ትልቅ ሚና ይኖራቸዋል ነው የተባለው። ወጣቱን መሰረት ያደረገ የእርቀ ሰላም ስራ እንደሚሰራና ጥናቶችን እንደ ግብዓት የሚጠቀምባቸው መሆኑን የኢትዮጵያ እርቀ ሰላም ኮሚሽን ምክትል ሰብሳቢ ወይዘሮ የትነበርሽ ንጉሴ ተናግረዋል።
እነዚህ ባህላዊ የርቅ ሐሳቦች እንደ ስንቅ እናት በመቀነቷ እንደምትታስቀመጣው የክፉ ቀን ገንዘብ እርቀ ሰላም ኮሚሽኑ በመቀነቱ አቅፎ የሚይዘውና አስፈላጊ ሆኖ ሲገኝ መድኃኒቱም ሲፈለግ አውጥተን ለፈውስነት የምንጠቀምበት ይሆናል። የርቀ ሰላም ኮሚሽኑን የመጨረሻ የዝግጅት ምዕራፍም አጠናቀን ወደሚፈለገው ሀገራችን በጉጉት ወደምትጠብቀው ልጆቿ ልዩነቶቻቸውን በመስማማት ወደፊታቸውን ደግሞ በመስማማት ወደሚያሰምሩበት ትልቅ ኃላፊነት የሚጠይቅ የእርቅ ጎዳና የምንገባበት የመጨረሻ የመንደርደሪያ ምዕራፍ ነው። እንደ ሪፖርተራችን አዝመራው ሞሴ ዘገባ ጥናቶችን ያቀረቡ ወጣቶች ተመስግነው በኮሚሽኑ እውቅና ተሰጥቷቸዋል። ባህላዊ የእርቅ ስርዓቶች በትውልዶች በጎ ተጽዕኖ ነበራቸው ያሉት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ያለንን የእርቅ ስርዓት በትውልድ ቅብብሎሽ እዚህ እንደደረሰ ሁሉ በወጣቶች ተሻጋሪ ሊሆን ይገባል የሚል ሀሳብ አንስተዋል። የአባቶቻችንና የእናቶቻችን የሰላምና የእርቅ ትውፊቶች የሚጋፉ የሰላምና የፍቅር ጽር የሆኑ ድርጊቶች ሲከወኑ እየተመለከትን ነው። ይህም ሲታይ የሰላም የፍቅርና የእርቅ ድልድይ ከትናንት ወደ ዛሬ እንዳይሻገር መደረጉንና በተቀባዩም በኩል የግንዛቤ ክፍተት ያለ መሆኑን መረዳት አያዳግተን ወጣቱ የሰላም አምባሳደር መሆን ይኖርበታል። ሰላምንና ፍቅርን የሚሰብኩ ጠቃሚ ባህላዊ እሴቶቻችንን በሚገባ ተረድቶና ተረክቦ ሰላምን ማስፈን ይኖርበታል። ይህ እንዲሆንም ሚኒስቴር መስሪያ ቤታችን ጨምሮ የሚመለከታቸው አካላት በሙሉ ለወጣቱ ድጋፍ ማድረግ ይጠበቅብናል። ኢትዮጵያ በጠናቀው በጀት ዓመት ከወጪ ንግድ ከ3 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘት ችላለች። ይህም ደግሞ በቅድ ከተቀመጠው ከ80% በላይ የተሳካ ነው። ሀገሪቱ ከዘርፉ በተያዘው በጀት ዓመት ከፍተኛ የውጭ ምንዛሬ ለማግኘት ነው ያቀደችው። የውጭ ንግዱን የባለፈው በጀት ዓመት አፈጻጸም እንደዚሁም ደግሞ የ2013 እቅድና ተያያዥ ጉዳዮችን በተመለከተ ታዲያ ተጨማሪ መረጃ ሊያደርሰን ናቸው ታዬ እዚህ ስቱዲዮ ተገኝቷል። ጤና ይስጥልኝ ናቸው። በድጋሚ እንደምናመሸ ተመስገን። ይመስገን። አነጻጽርና መረጃውን ቀጥል። አመሰግናለሁ። ኢትዮጵያ በ2012 በጀት ዓመት ከወጪ ንግድ ወደ 3 ቢሊዮን የአሜሪካን ዶላር ማግኘት ችላለች። ይህም እንግዲህ በቅድ ደረጃ ስንወስደው ከታቀደው አንጻር 80% አፈጻጸም የተመዘገበበት ነው። በተለይም የ2012 በጀት ዓመት በቅድ ደረጃ ተቀምጦ የነበረው 3.77 ቢሊዮን የአሜሪካን ዶላር ነበር። ማሳካት የተቻለው ደግሞ በአፈጻጸም ደረጃ 3 ቢሊዮን የአሜሪካን ዶላር ነው። መረጃዎች እንደሚጠቁሙትም 80.4% የሚሆነው በመቶኛ ማለት ነው ማሳካት ተችሏል። ከ2011 በጀት ዓመት ጋርም ሲነጻጸር በተለይም ኢትዮጵያ በ2012 በጀት ዓመት ያገኘችው የውጭ ምንዛሬ የተሻለ አፈጻጸም ይኖረው እንጂ ከሞላ ጎደል ሲታይ በሚፈለገው ልክ ያደገ አይደለም። ለእነዚህ ደግሞ የተለያዩ ምክንያቶችን ማቅረብ ይቻላል። ለምሳሌ 2011 ላይ ከነበረው አንጻር 2.67 ቢሊዮን የአሜሪካን ዶላር ነው ማግኘት የተቻለው። 2012 ላይ ደግሞ 3.2 ቢሊዮን የአሜሪካን ዶላር ማግኘት ተችሏል። በእቅድ ደረጃ 13% ጭማሪ የነበረበት ቢሆንም ነገር ግን በመቶኛ ቀደም ሲል ለማንሳት እንደሞከርኩት ከ80% የበለጠ ድርሻ አልነበረውም። ይህም የተለያዩ ምክንያቶችን ማንሳት ይቻላል። ከዚሁ ከውጭ ምንዛሬ ጋር በተያያዘ በዋናነት የግብርና ዘርፉ ነው ቀዳሚውን ድርሻ የሚይዘው። ግብርና ወደ 2.34 ቢሊዮን የአሜሪካን ዶላር የውጭ ምንዛሬ ተገኝቶበታል። ይህም ከተገኘው የውጭ ምንዛሬ ውስጥ 77% ድርሻ ይይዛል። እንዲሁም የአምራች ዘርፍ ወይም ማኑፋክቸሪንግ 405 ሚሊዮን የአሜሪካን ዶላር ወይም 13% ድርሻ የተመዘገበበት ነው ከተገኘው የውጭ ምንዛሬ ውስጥ። የማዕድን ዘርፉ ደግሞ 207 ሚሊዮን የአሜሪካን ዶላር የተገኘበት ነው። ይህም በአፈጻጸም ሲታይ እንግዲህ ከታቀደው አንጻር በተወሰነ መልኩ ዝቅ ያለ ነው። ሌላው በምርትም ስንመለከት ከፍተኛውን ድርሻ ከግብርና ምርቶች ውስጥ ቡና ቀዳሚውን ይዛል። 854 ሚሊዮን የአሜሪካን ዶላር ተገኝቶበታል። በአፈጻጸም ደረጃ 83% ነው። ሌላው የአበባ ምርት ነው። የአበባ ምርት 440 ሚሊዮን የአሜሪካን ዶላር የተገኘበት ነው። በጣም ከፍተኛ ጭማሪ የተገኘበት ወደ 175% እድገት የተመዘገበበት ነው። የቅባት እህሎች ደግሞ 349 ሚሊዮን የአሜሪካን ዶላር ተገኝቶበታል። የ2013 በጀትን ስንመለከተው እንግዲህ በ2013 በጀት ዓመት 3.91
ቢሊዮን የአሜሪካን ዶላር ለማግኘት ታቅዷል። ከ2012 በጀት አመት ጋር ሲነጻጸርም ወደ 900 ሚሊዮን የአሜሪካን ዶላር ጭማሪ ያለው። ይህም እንግዲህ በፐርሰንት ሲቀመጥም ወደ 30% ጭማሪ ይመዘገብበታል ተብሎ ነው የሚጠበቀው፣ በተለይም ከ2012 በጀት አመት ጋር ሲነጻጸር ማለት ነው። እንግዲህ በ2012 የተገኘው የውጭ ምንዛሬ ከፍተኛ ቢሆንም በ2013 ደግሞ ከዚህ የተሻለ ለማግኘት እቅድ ተቀምጧል። ግብርና 77% ከነበረበት ድርሻው ወደ 73% ዝቅ ብሎ፣ ነገር ግን የማኑፋክቸሪንግ ዘርፉ ደግሞ ከ13% ወደ 16% 3% ጭማሪ ተመዝግቦበት፣ የማዕድን ዘርፉም ከነበረው 7% ድርሻ 1% ጭማሪ ተጨምሮበት ወደ 8% ድርሻ እንዲኖራቸውና ከዚህም 3.91 ቢሊዮን የአሜሪካን ዶላር ለማግኘት ነው በ2013 በጀት ዓመት በቅድ ደረጃ የተቀመጠው። በተለይም የውጭ ምንዛሬውን ለማግኘት በኤክስፖርት ደረጃም ያጋጠሙ ችግሮች ነበሩ። አንደኛው የምርት አቅርቦት እጥረት ዝቅተኛ መሆን፣ በተለይም ከምርት አቅርቦት ጋር ተያይዞ ያጋጠሙ ችግሮች ናቸው። ሁለተኛው ህገወጥ ንግዱም የውጭ ምንዛሬ በሚፈለገው መልክ እንዳይገኝ እንቅፋት ፈጥሯል። ሌላው የሎጂስቲክስ አገልግሎት ውስንነት ምርቶችን ወደ በማድረስ ሂደት ውስጥ አሉታዊ ጎን ነበረው። ሌላው እንግዲህ እነዚህን ችግሮች በመፍታት ረገድ በዋናነት እንደ መፍትሄ የተቀመጡት አንደኛው በ2013 በጀት ዓመት የምርት አቅርቦት ማሳደግ ነው። ሁለተኛው ደግሞ የሀገር ውስጥ የግብይት ስርዓትን በማጠናከር የተሻለ የውጭ ምንዛሬ ለማግኘት ታቅዷል። የማስፈጸም አቅምን በመገንባትም በ2013 በጀት ዓመት 3.91 ቢሊዮን የአሜሪካን ዶላር ለማግኘት በቅድ ደረጃ ተቀምጧል። ይህንን ለማሳካት ግን የባለድርሻ አካላት ሚና፣ የተቀናጀ አሰራርም ወሳኝ መሆኑ ነው የተገለጸው። ተመስገን፣ መረጃዎች እነዚህ ናቸው። ሁላችሁ አመሰግናለሁ። እኔም አመሰግናለሁ። ከዚሁ ርዕሰ ጉዳይ ሳንወጣ የንግድና ኢንዱስትሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ እንደዚሁ ከውጭ ንግድን ይበልጥ በቀጣይ በማሳደግ ሀገሪቱ የምታገኘውን የውጭ ምንዛሬ በሀገር በቀል ኢኮኖሚ ማሻሻ በትኩረት የሚሰራበትና የሚያድግ መሆኑን ነው ከኢቲቪ አራት ማዕዘን ጋር በነበራቸው ቆይታ ላይ የገለጹልን። በሀገር በቀል ኢኮኖሚያችን በዋናነት አንዱ መሰረት የሚያደርገው የሀገራችን የውጭ ከረንሲ ጀነሬት የማድረግ አቅም የማሳደግ ነው። ምርታማነት ዘርፍን ከፍ የማድረግ ጉዳይ ነው የሚሆነው። ኤክስፖርትን ዳይቨርሲፋይ የማድረግ የማስፋፋት፣ በኤክስፖርት የምናገኘው አቅማችንን ብሔራዊ አቅማችንን የማሳደግ ነው። ኤክስፖርት ለጂዲፒ የሚኖረው ኮንትሪቢዩሽን ጭማሪም ታሳቢ ያደረገ ነው። በኮሮና ቫይረስ ምክንያት ለሰባት ወራት የተቋረጠውን መደበኛ ትምህርት ለማስቀጠል ትምህርት ሚኒስቴር አስፈላጊውን ዝግጅት ማድረጉን አስታወቀ። መንግስት በትምህርት ቤቶች የአፍና አፍንጫ መሸፈኛ ጭንብል፣ የውሃና የእጅ ማጽጃ አቅርቦቶችን በማሟላት እንዲሁም ትምህርት ቤቶችን የማጽዳት ስራዎችን በማከናወን መደበኛ ትምህርት እንደሚጀመር ነው የገለጸው። የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ትምህርት ሲጀመርም በአንደኛ ደረጃ ተማሪዎች የሚጀመር መሆኑንና በቀጣይ ደግሞ ሌሎች የትምህርት ክፍሎች ወደ መደበኛ ትምህርቱ እንደሚገቡ ነው የተናገሩት። በትምህርት ቤቶች የኮሮና ቫይረስ ስርጭትን ለመከላከል የተቀመጡ ጥንቃቄዎች ሙሉ በሙሉ የሚተገበሩ መሆኑንና የትምህርት አሰጣጡ ሂደትም በፈረቃ የሚሰጥ መሆኑን ነው ሚኒስትሩ ዶክተር ኢንጂነር ጌታሁን ያብራሩት። የፈረቃ ስርዓቱም እንደየአካባቢው ሁኔታ ታይቶ ከሁለት እስከ ሶስት ሊሆን እንደሚችልም አብራርተዋል። የኮሮናን ስርጭት ለመከላከል በትምህርት ቤቶች ውስጥ መምህራን ትልቁን ኃላፊነት ሊወጡ እንደሚገባ የተገለጸ ሲሆን ወላጆችን በበኩላቸው ልጆቻቸውን ወደ ትምህርት ቤት ሲልኩ አስፈላጊውን ድጋፍ እንዲያደርጉም ነው ጥሪ የቀረበው። መደበኛ ትምህርቱም መንግስት ውሳኔ እንዳሳለፈ እንደሚጀመር ተገልጿል። የጤና ሚኒስቴር አስፈላጊውን የጥንቃቄ እርምጃዎችን በመተግበር ትምህርት ቤቶችን መክፈት እንደሚቻል ለሕዝብ ተወካዮች ምክር ቤት ሰሞኑን ምክረ ሀሳብ ማቅረቡም የሚታወስ ጉዳይ ነው። ተቋማዊ አቅምና ብቃትን በማሳደግ ተቋማት ያላቸውን ውስን ሀብት ኢኮኖሚያዊ ፋይዳ በሚሰጥ መልኩ ተቀናጅተው ለመስራት መረባረብ እንዳለባቸው የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ውርቃቱ አሳሰቡ። የከፍተኛ ትምህርት ማስቀጠያ ቅድመ ዝግጅትና የኮቪድ-19 ወረርሽኝ ተግባራት አፈጻጸም ግምገማ መድረክ በጅማ ዩኒቨርሲቲ የመሰብሰቢያ አዳራሽ ተካሂዷል። የውይይት መድረኩን በንግግር ያስጀመሩት ደግሞ የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ውርቃቱ ናቸው። የዚህ ውይይት ዋነኛ ዓላማ ኮቪድ-19 ወረርሽኝን ተቋቁሞ ትምህርትና ስልጠና ለማስቀጠል እንዲቻል የባለድርሻ አካላትን ተሳትፎና እንደዚሁም ደግሞ የጎላ ሚናን ማረጋገጥ ነው ብሏል። ከዚህ በተጨማሪ የከፍተኛ ትምህርት ተቋማት ኮቪድ-19 ወረርሽኝን ለመከላከል የሰጡትን ምላሽ በመገምገም ቀጣይ ትምህርት መውሰድና በከፍተኛ ትምህርትና ስልጠና ዘርፍ ልዩ ትኩረት ብሎም ደግሞ ቅድሚያ የተሰጣቸው ጉዳዮች ላይ የጋራ ግንዛቤ መያዝ መሆኑንም አብራርቷል።
ዶክተር ሳሙኤል በተለየም በአመቱ የኮሮና ቫይረስ መከሰት ከ269,000 በላይ እጩ ምሩቃን እንደዚሁም ከ275,000 በላይ እጩ አጠናቃቂዎች በታቀረው ልክና ጊዜ ተመርቀው ወደ ስራ ገበያ እንዳይቀላቀሉ ተማሪዎችና ሰልጣኞችም በጊዜያዊነትም ይሁን በቋሚነት ከትምህርት ገበታ እንዲለዩ የሚያደርግ ተጽዕኖ መፍጠሩንም ያነሱት ሚኒስትሩ እንዳሉት በአንጻሩ ምክክሮችና ውይይቶች በበይነ መረብ መካሄዳቸው ለስብሰባ የሚደረግን ጉዞ ጊዜና ወጪን እንደዚሁም ይህንን ምክንያት እንዲቀንስ ተማሪዎችም ከመደበኛ የትምህርት ስርዓት ውጭ በበጎ ፍቃድ አገልግሎት በግል ስራና ንባብ በመሳተፍ የህይወት ዘመን ትምህርትን እንዲለማመዱ ቀውስን የመቋቋም የትምህርትና ስልጠና ስርዓቱ ግንባታም እንዲጀመር የፈጠራ ስራዎችም እንደዚሁም የማህበረሰብ አገልግሎት በአንጻራዊነት እንዲሰፋ የሚያደርግ መልካም ድል ኮሮና መፍጠሩንም አያይዘው አብራርቷል። በዚህም ተቋሚ አቅምና ብቃት ከማጎልበት የትምህርት ስርዓት ተደራሽነት ፍትሃዊነትን ማሳደግ የቴክኒክና ሙያ ትምህርትና ስልጠና ጥራት ተደራሽነት ፍትሃዊነትን ማሳደግ ጥናትና ምርምር እንደዚሁም የቴክኖሎጂ ሽግግርና ማህበረሰብ አገልግሎትን ማሳደግ የትኩረት መስኮች ሆነው ይቀጥላሉ ሲሉም አብራርቷል። በዚሁ የምክክር መድረክ ታዲያ የጅማ ዩኒቨርሲቲ ፕሬዚዳንት ዶክተር ጀማል አባፊጣ ዩኒቨርሲቲው ኮቪድ-19 ከተከሰተ ጊዜ ጀምሮ በመማር ማስተማር ምርምርና ማህበረሰብ አቀፍ አገልግሎት ዘርፍ የሰራቸውን ስራዎች አቅርበዋል። በጉባኤው የከፍተኛ ትምህርት ተቋማትን መልሶ ለመክፈት የሚያስችሉ ሁኔታዎች ላይ ውይይትም መካሄድ ጀምሯል። በዚሁ የምናልፈው ከውጭ የመረጃ ምንጭ ወዳገኘ